So in this compound, there are four housing units where four families are living. The housing situations are deteriorated. እንደገና ደግሞ ቤቱ እንዲሰራልኝ የፈለኩት ደግሞ ቤቱ እንደምታየው ያፈስብናል። አንደኛ ጣራው ዝቅ ያለ ነው። ጎርፍ በዚህ ጋር ክረምት ሙሉ ሲገባብን ነበር። በጣም ተቸግረን ብርድ አለ ግርግዳ የለውም የለውም በቃ አቅም ስለሌለኝ መስራት አልቻልኩም። አልቆ ደግሞ በጣም ደስተኛ ናቸው ልጆቼም በጣም በደስታ ነው የምንኖረው ልጆቹም ደስተኛ ሆነው ይኖራሉ። አረ በጣም እኔ ቤቴ በመሰራታችን ቤቱ በመሰራታችን ልጆች ይረዱ አይደለም እስከሚሰራ እንኳን አንደኛ እንደዚህ እንደ ጉንፋን ያለ ምን ያለ አይገኝም ጽድት ያለ ቤት ስትኖር ማለት ነው። እንደገና ደግሞ በትምህርት ቤትም ራሱ ፈታ ብለው ይለው ይማራሉ። አሁን የልጆች የጓደኛ ቤት እንኳን ሄዶ ሲያዩ እና የራሳቸውን ሲያዩ ምን አይነት እንደሚሰማቸው እኔ ማቀው አይደለም። A house is not only the four walls and the roof. We will build a communal kitchen for the four families in the compound. So by the time the house is completed, the living condition of the families are expected to improve in terms of getting a decent house, a clean environment, a clean cooking facility. በጣም በጣም እኔ ከተሰርቶልኝ ካለቀ በኋላ በጣም ነው ደስ የሚለኝ። በጣም በጣም እኔ ከምንም በላይ ዋና ጽዳት ነው አልቤቱ እና እኔ ከምንም በላይ በጣም ነው ደስ የሚለኝ። እኔ እንጃ እኔ ልገልጸው ምገል መግለጽ ራሱ ያቅተኛል። በጣም በጣም ነው ደስ የሚለኝ። በጣም እግዚአብሔርም እያመሰገንኩ እናንተንም እድሜ ይስጣችሁ እያልኩ እያመሰገንኩ በጣም ነው ደስ ብሎ የሚኖረው ማለት ነው።